ሺህ ላይክ ትፈልጋለህ? በእውቀቱ ስዩ ፌስቡክን የተቀላቀልኩት ወደ 2012 አካባቢ ነው እና ያኔ ከቤተሰቤና ከጎረቤቴ በቀር የሚያውቀኝ አልነበረም። የፌስቡክ አጠቃቀም ራሱ በቅጡ አልገባኝም ነበረ። የሆነ ጊዜ ላይ 2 ሄክታር ቶክሲዶ ስፊንግ ጥም አድርጌ ለብሼ ጁፌ አሞረ የሚያህል ክርባት ጣል አድርጌበት ፎቶ ተነሳሁና ፌስቡክ ላይ ለጠፍኩ። ከዚያ ፈንድሻ እየበላሁ የህዝቡን ምላሽ ብጠብቅ ምንም የለም። ደብረ ማርቆስ ዘመር ጠይቄ ስመጣ አስካል የተባለች ልጅ ላይክ አድርገዋለች። ያኔ የላይክ ምልክት የነበረው አውራጣት በጣም ግብዳ ነበረ። መንገድ ዳር ይዘው ብትወጣ ሊፍት የሚሰጥ መኪና ማስቆም ሁሉ ትችላለህ። ከመደሰቴ የተነሳ ፎቶዬን ስለወደድሽው አመሰግናለሁ የሚል መልእክት ሰደድኩላት። ኢንቦክስ የላኩላት መስሎኝ ግድግዳዬ ላይ እንደለጠፍኩት ያወቅኩት በውቄ የዛሬውን ግጥም ደግሞ ርዕሱን ብቻ ነው የለጠፍከው የሚል አስተያየት ሳነብ ነበረ። አትፍረዱ። ጽላል ወረዳ ከሚኖር የብዕር ጓደኛ ጋር ደብዳቤ ስለዋወጥ ያደግኩ ሰውዬ ኢንቦክስ ቢደናገረኝ አይገርምም። ሴቶች በጠቅላላው ቆንጆ ሴቶች በተለይ ፎቶ ለጥፈው ውዴታ ወይም ላይክ ለመሰብሰብ ችግር የለባቸውም። ፎቶ ሲነሱ ደግሞ የሳምንት እቅድ ነድፈው በቂ በጀት መድበው በደንብ ተዘጋጅተው ነው። የመታወቂያ ግሩድ ፎቶ ለመነሳት ድሮን ሳይቀር የሚከራዩ አሉ እኮ። የኔ እናት የሩቅ ዘመድ ሲሞትባት ሀዘኗን ለመግለጽ ፊቷን ትነጭ ነበር። የዘንድሮ ዝነኛ ሴቶች በወገኖቻችን ላይ የደረሰውን ጭፍጨፋ እናወግዛለን የሚል መልእክት የሚያስተላልፍ ፎቶ ለመለጠፍ 4 ሰዓት ሙሉ የቁንጅና ሳሎን ውስጥ ይቆያሉ። ሰዎች ነን፣ እንድንወደድ እንፈልጋለን። 1000 ጓደኛ ኖሮ 10 ሰው ብቻ ፎቶህን ከወደደው ይደብረሃል። ከወደዱ በላይ ጭንቅላትህን የሚቆጣጠረው ጥግ ላይ ቆመው እንደ ሙናየ መንበሩ ከንፈራቸውን አጣሞ ባላይ የሚያልፉ ሰዎች ሀሳብ ነው። ለማንኛውም ብዙ ሺህ ሰው ፎቶህ እንዲወድልህ ትፈልጋለህ? አማላይ ወይም ያንድ ሐሙስ ሴሌብሪቲ መሆን አይጠበቅብህም። የሚጠበቅብህ ይህ ነው። አዋሽን የሚያህል ባንዲራ ልበስ። ግንባር ላይ ኤርትራን የሚያካትት የኢትዮጵያ ካርታ ተነቅስ። ከጀርባህ የታወቀ ባለታሪክ ሐውልት ወይም የገዳም ወይም የመስጊድ ምስል ቢኖር አይከፋም። የኢትዮጵያ ፊደል ምልክት ያለበት ቲሸርት ልበስ። የኢትዮጵያ ቁጥሮች የተጻፉበትን ሰሌዳ ደግሞ እንደ ፍሬው ኃይሉ አኮርዲዮን አንገትህ ላይ አንጠልጥል። በቀኝ ክንድህ ላይ ከቅዱስ መጽሐፍ የተወሰደ ጥቅስ ጣል አድርግበት። ግራ ክንድህ ስለምን ስራ ይፈታል? ደም ለግስበት።